የዛሬ ልዩ ወሬ ሶስብሬ ሶስብሬ በአዲስ አበባ የባቡር ሰፈር ነዋሪ ነው። ከ22 አቅራቢያ ባለው ባቡር ሰፈር የሶስብሬ ነገር የማያስደንቀው ወቸጉድ የማያስብለው ሰው የለም አሉ። ወደ ሶስብሬ ወሬ ከመሻገሬ በፊት ባቡር ሰፈር ለምን ባቡር ሰፈር እንደተባለ ከሰፈርተኞቹ አንዱ ይንገራችሁ። የመንግስት ቤቶች አሉ። መደዳ ፉርጎ ነው የሚመስሉት፣ የባቡር እንትን ነው የሚመስሉት። አንድ አይነት ሆኖ ማለት ነው። ሲታይ ባቡር ነው የሚመስሉት። ቀጥታውን አንድ አይነት ማለት ነው። ቤቶቹ አሉ። ከሩቅ ሲታይ ባቡር ነው የሚመስሉት። በዛ ነው ባቡር ሰፈር የተባለ። በዚህ በባቡር ሰፈር ነዋሪ የሆነው ሶስብሬ የሰዎችን አድናቆት ያተረፈው የትራፊክ ደንብን አሳምሮ በማወቁ ነው። ሶስብሬ አስፋልት መንገድ ሲያቋርጥ ግራቀኙን በደንብ ተመልክቶ ዜብራን በአግባቡ ተጠቅሞ የመሆኑ ነገር ነው ሰውን አጀብ የሚያስብለው። ታዲያ በዜብራ መንገድ መሻገር ምን ልዩ ያደርገዋል ካላችሁ፣ ይሄ ስነ ስርዓታም ሰው ሳይሆን ውሻ መሆኑ ነው ላችኋለሁ። ሰኞ መጋቢት 3 2008 በምሳ ሰዓት ገደማ ከባቡር ሰፈር ደርሼ ስለ ሶስብሬ ስለ ውሻው ከጠየኳቸው ሰዎች አንዱ የነገረኝን ስሙ ሶስብሬ ይባላል። በሶስብሬ ነው የተገዛቸው። ልዩ ነገር የሚያደርገው በቃ እንደ ሰው ዘብራ ይዞ በዘብራ ነው የሚሻገረው። ግራቀኛ ይዞ መኪና ሲመጣ ቆም ብሎ ያሳልፋል። ከዛ ዘና ብሎ ቀብረ ብሎ ያልፋል። በጣም ምገርም ውሻ በቃ ዘብራ ነው። በዚሁ በባቡር ሰፈር ረጅም ዓመት ነዋሪ እንደሆኑ የነገሩኝ አንድ አባት ውሻው እውቀት ያለው ነው ይላሉ። ውሻው እውቀት ያለው ነው። በዜብራ ነው የሚሻገረው። ቀጥታ ይሻገርና መጥቶ የሚመገበው ምግብ ያመጣና ወደ ቤቱም ሲመለስ ያንን ምግብ በአፉ ይዞ ቀጥታ ወደ ቤቱ ይሄዳል፣ ዜብራውን ተሻግሮ ማለት ነው። እና በጣም ከሰው የበለጠ እውቀት ያለው ውሻ ነው። በሰፈሩ ላይ ሰፈሩን በጣም ያውቀዋል። የቆየ ውሻ ነው። ሶስብሬ ጥቁሩ ውሻ ዘወትር በዜብራ መንገድ ላይ ተሻግሮ የሚሄድበት ብርቱ ጉዳይ አለው። ያም መድረሻው የዕለት ቀለቡን የሚያገኝበት ነው ያለኝን ሰው ደግሞ አዳምጡት። አስፋልት ሲሻገር ገንዳ አለ። ገንዳው ጋር ሲሄድ ለመሄድ ሲፈልግ እንትን ይላል፣ ዜብራ ጠብቆ ነው የሚሻገር። ወደ ገንዳው ሲሄድ ማለት ነው። ወደ ገንዳው ሲሄድ ቀጥታ ብዙ አስፋልት አለ። አስፋልቱ ረዥም ነው። እዛ ጋር ዜብራ አለ። ዜብራውን አይቶ ነው የሚሻገር። የትራፊክ ያከብራል በጣም። ባቡር ሰፈር የመኪና አደጋ ይበዛበታል። እንዲያም ሆኖ የበዙት ሰዎች የመንገድ አጠቃቀምን አላወቁም። ከሶስብሬ ቢማሩ ጥሩ ነው ያለኝም ሰው አለ። ሰው ዝም ብሎ ነው የሚሻገረው። እዚህ አካባቢ እንደውም ብዙ አደጋ ምናምን ይበዛል። አይም አንዳንዴ ግን እሱ ዜብራም ሲሻገር እንደዚህ አይቶ ነው። በጣም የሚገርም አጥንት የሚያዘ ምን የሚያዘ እንደዚህ ያህል ወደ ግራና ቀኝ አይቶ ነው የሚሻገሩ። ረጅም ነው የምታዩት፣ እዛ ጋ ነው። እዛ ጋ ሄዶ ነው የሚሻገሩ አይቷት። በዛ ጋ ነው እኛ ስናየው በጣም ነው የሚገርም። በቃ ሶስብሬ ውሻው ከቀድሞ ባለቤቶቹ ወደ አሁኑ ባለቤቱ በ3 ብር በመሸጡ ሶስብሬ ተብሎ እርሱም ይህንኑ መጠሪያውን ለምዶ ቀረ። የውሻው ሻጭ ሴት እህት የተባለች ወጣት አገኘው። በፊት የእናንተ ውሻ ስለነበረው ስለ አስገራሚው ሶስብሬ አንቺስ ምን ትነግርኛለሽ አልኳት። ውሻ ሶስብሬ ይባላል። አሁን የሚያስገርመኝ ያው ዜብራ ጠብቆ ነው የሚሻገረው። የትም አሁን እዚህ ጋር ሁለት ትልልቅ አስፋልት አለ። ወደዛኛው ለመሻገር ሲፈልግ ዜብራ ጠብቆ ነው የገዛው። በ3 ብር ነው። ለዚህ ነው 3 ብር የተባለው። የገዛው ከኔ ነገዛ ስፓርታባ የሚባል ሰፈር አለ። ከሱ ይዛ ስትመጣ አባቴ ይዘሽ ውጪ እኔ አልፈልግም ውሻ አላት። ውሻ ይሞትብናል፣ እኛ ውሻ ይበረክትልን። ከዛ ይዛው ወጣሽ ማለት ነው። ከዛ ውሻ ትገዛላችሁ ስትል እንደ ቀልድ አዎ አላት፣ የውሻው ባለቤት ማለት ነው። ከዛ ስንት ነው የሚሸጩ ምናምን ሲላት 3 ብር አለች። አያ በዛ ሰዓት ነው 3 ብር ብዙ ነበር መሰለኝ ዋጋው። መኪና ስለሚፈራ አሁንም በቃ ዜብራ ላይ ነው ሄዶ የሚሻገረውና ያቆሙለታል አይደል ደጅዬ፣ መኪና አቁመውለት ነው የሚሻገረውና በጣም ወደ ውሻ ነው። የዛሬውን የውሻውን ጌታ ማገኘሁት። እርሱም ከስሙ አስተያየም ጀምሮ ስለ ልዩ ባህሪው አወራልኝ። አጋጣሚ ልጆች ይዘው ሲመጡ በ3 ብር ስለገዛ ነው። ባህሪው በአካባቢያችን ገንዳ አለ፣ ተሻግሮ ነው ቤታችን። ሲሻገር መኪና ከላይ ከታች አይቶ በዜብራው ላይ ይሻገራል። አይቷል ሰው ሲገጭ ነገር እንደዚህ አይ በቃ እንደዚሁ አክቲቭ ጭንቅላቱም እንትኑም ደስ ይላል። የሚያደርገው ነገር ሁላ የውላ አመት ረጅም አመት ሲኖር ብዙ ጊዜ ይሻገራል። አደጋ ምናምን ነገር አልደረሰበትም እስካሁን። ይሄ በጣም እንትን ነው፣ ለየት ያለው ውሻ ነው። ከዚህ በኋላ ስለ ሶስብሬ የተወራልኝን በአይኔ ማየት ፈልጌያለሁና ወዴት አለ ስል ጠየቅኩ። የጠየኳቸው ሰዎች ያለበትን አሳዩኝ። በአንድ መኪና ማጠቢያ ግቢ መሬት ላይ እየተገላበጠ ይቦርቅ ነበር። ባለቤቱን ከአስፓልቱ ማዶ ሁንና ጥራው፣ እንዴት እንደሚሻገር ልመልከት አልኩት። እንዳልኩትም አደረገ። ከወዲያ ማዶ ሆኖ ሶስብሬ ሲል ጮሆ ጠራው። የሚደንቅ ነው። እንደተባለው ወደ ዜብራው ሮጠ፣ ግራቀኙን አየ፣ በሥነ ሥርዓት ተሻግሮ ከባለቤቱ ዘንድ ደረሰ። በዚያውም ገንዳውን ጎበኘ። ሲመለስም ዜብራውን አልዘነጋም። ለዚያውም ቀለሙ ለቆ የደበዘዘውን ዜብራ ለይቶ መሻገሪያ ማድረጉ ደነቀኝ። ይህንን ልምድ ያዳበረው በስፍራው የመኪና አደጋ ስለሚደጋገም ከተመለከተው የእግረኞች የመንገድ አጠቃቀም ስህተት ይሁን አይሁን ማንም እርግጠኛ ሆኖ አይናገርም። የቀድሞዎቹም ሆኑ የአሁኑ ባለቤቱ ስለ ዜብራ መንገድ ጥቅም አላስተማሩትም። እንኳን ለእርሱ ሊያስተምሩ እነርሱም ዜብራን እንደማይጠቀሙ ነግረውኛል። እህስ
የትራፊክ አደጋ በበዛባት አዲስ አበባችን የመንገድ አጠቃቀምን ከውሻው ከሶስ ብሬ ብንማርስ ዛሬ